የዘላለም አምላክ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። የተፈራህና የተከበርክ ኤልሻዳይ፣ ሁሉን ቻይ፣ ሁሉን አዋቂ፣ ምንም የሚሳንህ ነገር የሌለ፣ በላይ በሰማይ በታች በምድር ሁሉን የምትገዛ፣ ሁሉን የምትመራ፣ የምትመረምር እግዚአብሔር አምላክ እግዚአብሔር ለዘላለም የጸና የከበርክ ኃያል ሆይ ለስምህ ክብር ይሁን። እግዚአብሔር አምላካችን ሆይ ስለረዳህን ስለጠበቀን እናመሰግናለን። ጌታ ሆይ ሁሉን በጽድቅ የምትመራ፣ ሁሉን የምትችል፣ ሁሉን የምትመረምር፣ ሁሉን የምታውቅ አምላክ እግዚአብሔር ለችግረኛ የምትራራ፣ ለደከመው ብርታትን የምትሰጥ፣ የሳተውን የምትመልስ፣ የሚለምንን ሁሉ የምትሰማ እግዚአብሔር ሆይ እናመሰግናለን። እንዳንተ ያለ ማንም የለም። ጌታ ሆይ ተመስገን። እግዚአብሔር ሆይ ተመስገን። ክብር፣ ምስጋና፣ አምልኮ፣ ውዳሴ ለታላቁ ስምህ የኤልሻዳዩ ስምህ፣ ለጉልበታሙ ስምህ፣ ለኃያሉ ስምህ ይሁን። እግዚአብሔር ሆይ ረድተናልና አድርገልናልና ለዘላለም እናመሰግናለን። ስራችንን ሰርተልናል፣ ዕዳችንን ከፍለልናል፣ ልጆች አድርገናል። እግዚአብሔር ሆይ እናመሰግናል። ከገዳዩ ከጠላታችን ከዲያብሎስ እጅ ነጥቀ ለዘላለም እግዚአብሔር አምላክ ልጆች አድርገናል፣ አቀርበናል። ሞታችንን በሕይወት ውርደታችንን በክብር ዕዳችንን በስጦታ መርገማችንን በበረከት ለውጠልናል። የተወደዱ ልጆቼ ወራሾች ብለናል። እግዚአብሔር ሆይ ክብር ላንተ ይሁን። እግዚአብሔር ሆይ ክብር ላንተ ይሁን። እግዚአብሔር ሆይ ምስጋና ላንተ ይሁን። እግዚአብሔር ሆይ ውዳሴ ላንተ ይሁን። እግዚአብሔር ሆይ መልካምን የእረፍት ጊዜ እንቅልፍ ጊዜ የሰጠህን ሌሊቱንም በሰላም ስላሳደርከን እግዚአብሔር ሆይ እናመሰግናለን። ዛሬን እንድናይ በዚህም ሰዓት ደግሞ ስምን እንድንጠራ በጎ ፈቃዱ ሆኗል። በአንተ ምሕረት በአንተ ቸርነት ነው መሽቶ የሚነጋው። እግዚአብሔር ሆይ እናመሰግናለን። ክብር፣ ምስጋና፣ አምልኮ፣ ውዳሴ፣ ኃይል፣ ስልጣን፣ ታላቅነት፣ ገናናነት ለቅዱሱ ስምህ ይሁን። እግዚአብሔር ሆይ ቀሪ ዘመናችን በቤት ይደምደም። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔርም ቤት ለዘላለም እኖራለሁ ተብሎ እንደተጻፈ እግዚአብሔር አምላክ ሆይ በቤት ለዘላለም እስከ መጨረሻው ጸንተን መቆም ይሆንልን። እግዚአብሔር ሆይ ከክፉ ዓለም፣ ከውጭው ዓለም፣ ከጨለማው ዓለም አምላኬ ሆይ ከሚያፈዘውና ተላላ ሰነፍ ከሚያደርገው ዓለም ሕይወትን፣ ዘላለምን፣ ፍጻሜን ከሚያስረሳው ዓለም እግዚአብሔር አምላኬ ሆይ እንድታድነን ሁል ጊዜ የነቃን የተጋን የታጠቅን በጎ ወታደሮች ሆነን የምትመጣውን ሙሽራችንን ክርስቶስ ኢየሱስን አንተን በንቃት እየጠበቀን ዘይቶችንም ሞልተን መብራታችንን አብርተን የምንጠብቅበት ጸጋና አቅምን ዕለት ዕለት እንድታስታጥቀን እንድትሞላን እንድታበረታን ኢየሱስ ክርስቶስን እንለምናለን። እግዚአብሔር ሆይ እርዳን። እግዚአብሔር ሆይ አግዘን። እግዚአብሔር ሆይ ሰውረን፣ ከክፉ ሁሉ አድነን። ጥበቃና ቸርነትህ ኃይልና ጸጋ በእኛ ላይ ይብዛ። ማስተዋልና ጥበብን ስጠን። እግዚአብሔር ሆይ እንለምንሃለን። እግዚአብሔር አምላኬ በልባችን አንተ ብቻ እንድትነግስ ምኞታችን ሳይሆን ዓለም ሳይሆን ፈቃዳችን ሳይሆን ጌታው ያንተ ፈቃድ በልባችን እንዲከብድብን እግዚአብሔር ሆይ በመንፈስ ቅዱስ ኃይል እርዳን። ምራን፣ አንተ ከፊት ቅደም፣ እኛም እንከተል። እግዚአብሔር ሆይ እርዳን።
አምላኬ ፍጻሜያችንን አሳምርልን። የዘላለም አምላክ መኖሪያችን አንተ ነህና መግባት መውጣታችን፣ ኑሯችን፣ የየዕለት የደቂቃው ሕይወታችን አንተን ደስ የሚያሰኝ ይሆን ዘንድ ማስተዋልና ጥበብን አብዛለን። ክፉ ሁሉ አድነን። ይህን ቀን ባርክልን፣ ከክፉ ሁሉ ሰውረን። ቀድሞም እግዚአብሔርን በመፍራት ዋል ተብሎ እንደተጻፈ እግዚአብሔር አንተን በመፍራት መኖር ይሆንልን። አንተን ብቻ በማስቀደም መኖር ይሆንልን። ጨለማው ክፋት ከአመፃ ሁሉ አድነን። እግዚአብሔር ሆይ እንወድሃለን። የወደድከን በማይለወጥ ፍቅር የመረጥከንና ለዘላለም ያፈቀርከን አምላካችን ሆይ እኛም እናፈቅርሃለን፣ እንወድሃለን፣ እንገዛልሃለን። ልባችን፣ ሐሳባችን፣ አእምሯችን፣ ሁለንተናችን እግዚአብሔር ሆይ በአንተ ኃይል፣ በአንተ ጥበብ፣ በአንተ ጸጋ የተሸፈነ ይሁን። ስለ ሁሉ ተመስገን። ኃይል፣ ክብር፣ ስልጣን፣ ገናናነት ለአንተ ብቻ ይሁን። ጌታችን በመድኃኒታችን ኢየሱስ ክርስቶስ ስም አሜን።